እሺ ሌላኛው አንዱ የተነሳክኛ ዲንስ የመጣ ጥያቄ ነው ኢትዮጵያ ኢንፍሌሽኑ በጣም ከፍተኛ ነው እና ቢዝነስ ፕላን ስታረግ ፖድካስት ስትሰራ በተለይ ደግሞ ከውጭ ሰዎች ጋር የሚሰሩ ቢዝነሶች ላይ አንዳንድ ጊዜ ደግሞ ኢቨን ኮንትራክት ኑሮ ዋጋ መጨመር ብትፈልግ ለምሳሌ ለፊዩ ለተለያዩ ነገሮች ፎርሙላዎች አሉት ለኢንፍሌሽን ግን ያስቸግራል እና ፎርካስት ላይም ወይም ዋጋ መቀየር ላይም የኢንፍሌሽን ፋክተር ቢደረግበት ፎርሙላዎች ወይም ስትራቴጂዎች አሉ ወይ አዎ በተለይ በጀት አሁን ይሄ በጀቲንግ ላይ ይሄዳል ስትራቴጂክ ፕላኒንግ ላይ በደንብ አድርጎ ይሄዳል ስለዚህ ብዙ ጊዜ አሁን በመጽሐፎች የምንሄድ ከሆነ በኢንተርናሽናል ፕራክቲስ የምንሄድ ከሆነ አይታችሁን እንደሆነ በቅርቡ የአሜሪካ ኢንፍሌሽን አምስት ፐርሰንት አስር ፐርሰንት ሲደርስ ሪና ያሉት አይደል እኛ ንስቃለን የኛ ኢንፍሌሽን ስለምናውቀው ትክክልከናንም ውጭ ነበረ የሆነ ሰዓት ና ሰልፍ ነበረ በአቡር ቁሞ ምናምን አለ አስፈርትን ደርሶ ነው አይንክ እሱ የክፍያ መሰለኝ ግን ብዙ ብቻ ብዙ እንትን ነበረ ብዙ መንት ነበር ሎባ ንሌሽን እነሱ የፈሩት እነሱ ያስጮሃቸው እነሱ እንዴት ነው የምንኖረው ያስባላቸው ዘጠኝ ፐርሰንት እና አስር ፐርሰንት እኛ ምንጸልይለት ነው እኛ ኩ ጸሎታችን አስር ፐርሰንት የመንግስትን ፕላን ኮስ ነው የመንግስት ፕላን እንደምንም ብለን የዛሬ ዓመት ስንት ነው አሁን ያለው ከአንድ ዓመት ሀያ ፐርሰንት ኮ ለመሆን ነው ላናችን ጸሎታችን እኳ ሀያ ፐርሰንት ለመሆን አስ ፐርሰንት ለመሆንም አይደለም ማለት ኦነስትሊ ፕላን ማድረግ አሪፍ ነገር ነው አሁን አምስት ፐርሰንት ተብሎ እንደምንም ሁለት ፐርሰንት ለማውረድ ምናምን ኑን ሳይ ነበረ ብሉምበርግ ምናምን ፕላን ትልቅ ከተባለ ኢንፍሌሽን ፕሬዲት ሲያደርግ ሁለት ፐርሰንት ስለዚህ አሁን የኢንተርናሽናል ፕራክቲስ ተጠቅመን በጀት እናረጋለን ፕላን እናረጋለን ብትል በቃ ኢንፍሌሽን ኮንሲደር አደረግ ኳል ሁለት አምስት በጣም ደፋር ከሆን ከስር ልታደርገው ነው ይሄ ግን እኛን አይወክል ስለዚህ ሪያሊስቲክ መሆን መቻል አለብን ኢቨን አሁን ኮንትራክተሮች ላይ ረጅም ጊዜ የሚፈጁ እንትኖች ላይ ብዙ ሰዎች የሚጎዱት ኢንፍሌሽኑን በደንብ ፕሬዲክት የማድረግ ያለ ማድረግ እና ብዙ ጊዜ ደግሞ የምንትን የሚለ ምንድን ነው አንዳንዱ ትንሽ ዋጋ ይሰጣል አንተ ኢንፍሌሽኑ ቢያንስ ቢያንስ እስከሚቀጥለው ሁለት ዓመት ድረስ ከ30 ፐርሰንት አይወርድም ትልና በደንብ አርገ ከፍ ታደረገዋል ሰዎች የሚፈሩት ምንድን ነው እንደዚህ አድርጌ ብሰጥ አልመረጥም ነው ግን የሚያከስር ስራ ውስጥ ከምትገባ ከምትከስር አለመመረጥ ይቻላል ስለዚህ ወይን ካምስቱ ኢንፍሌሽን ኢንፍሌሽንን ፕሬዲክት በደንብ አድርገህ ማለት ኢንፍሌሽን ፕሬዲክት ለማድረግ እኔ ኦነስትሊ ብዙ ስታ ሲክስ ኦፊስ ምናምንም ሄድ ላይኖርብ ይችላል ኑሯችን ነው እናቀዋለን ስለዚህ እራስህ የምሰራበትን ባለፈው ምን ያክል ነበር አሁን ምን ያክል ነ የሚል ሪል ላይፍ የሆነ ሪሰርች ሰርተህ ያንን በጀቲንግ ውስጥ አስገብተህ በዛ መሰረት ካልሄድክ ካምፓኒ ስታክ ያደርጋል። ልትሰራ ያሰብከውን ነገር ልትሰራችል አተርፋሉ ያልከውን ነገር ትቀስራለ አሁን በተለይ ኮንትራክተሮች ላይ በጣም የሚታየው ነገር ኢንፍሌሽኑን ፕሬዲክት ሳያደረጉ ይቀሩና ይገባሉ መስራት ያቀታቸዋል ኢቭን መንግስት ቅድም እንዳልከው ፎርሙላ ነገር አሉ ከዛ በላይ ሊጨምርላ አይችልም ስታክ ያደርጋሉ እንትኖቹ በነገራችን ላይ ብዙ ኮንትራክተሮች አንድ ፈኒ ነገር አለ ቅድም ባላንስ ሺት ኢንካም ስቴትመንት እና ካሽ ፍሎ ስቴትመንት ብለን አላል እና እንትናቸውን ብታያቸው የሰዎቹን ባላንስ ሺት እና ኢንካም ስቴትመንት ብታየው ብዙ አለባቸው ኪሳራ ላይ ና ያሉት ሰዎቹ ግን እየሰሩ ምናምን ታገኛቸዋል ለምን ካሽ አለ አንድ ኮንትራክት ይወስዳሉ ከዛ ገንዘብ ያገኛሉ ያችን ገንዘብ የሆነ ቦታ ይውሏታል አይነት አሰራር ለሆነ ጊዜ ሊወስድ ይችላል ችግሩ ምንድን ነው የሆነ ጊዜ ላይ አንድ ፕሮጀክት ያቆመ ጊዜ ሁሉም ፍሪዝ ያደርጋል ምክንያቱም እነዛ ሰዎች እንግዲህ ፋይናንሽል ስቴትመንቶች ሁሉም በአንድ ላይ ነው መታየት ያለባቸው አንዱን ብቻ ገንጥለህ ካየው ለምሳሌ ባላንስ ብቻ ካየህ ካምፓኒው ብዙ ሀብት አለው ትላለህ ብዙ እንትኖች አሉት ስራ ግን እየሰራ አይደለም ስለዚህ የካምፓኒ አሪፍ ነው ኢንካም ስቴትመንቱን ብቻ ካየህ ቅድም እንዳልነው አትራፊ ነው ገንዘብ ላይ ኖሮ ይችላል በክሬዲት እየሸጠ ስለዚህ አሪፍ ነው ትል ካሽፍለሆን ከኢንካም ስቴትመንቱ ከባላንስቱ ጋር አብረህ ነው ማየት መቻል ያለብ ስለዚህ ስራ ለመስራት ኢንፍሌሽኑን ሪል በሆነ መልኩ ሪል በሆነ መልኩ ፕሬዲክት ማድረግ መቻል አለብ ፕሬዲክት አድርገ በጀት ማድረግ መቻል አለብ ያለዛ ስታክ ታደርጋለ ለዛ ደግሞ ዞሮ ዞሮ ያሳለፍ ታሪክ የሚመጣውን ትንሽ ሚረር ያደርጋል አይደል ስለዚህ ያለፉት ሶስት ዓመታት ያለፉት ሁለት ዓመታት ኢንፍሌሽኑ ምን ይመስላል ቢያንስ በዚህ ሊቀጥል ይችላል ብለህ ደፈር ምናልባት እኮ 35 ርት ኤክስፔክት አድርገ 30 ርት ከሆነ 20 ርት ከሆነ ተጠቃሚ ነው ትጎዳ። ሪያሊስቲክ ይሆናል ስለዚህ ብዙ ጊዜ የካምፓኒዎች በጀት እና ስትራቴጂ መሬት ላይ የማይወርደው ኢንፍሌሽን ኮንሲደር ስለማያደርጉ ኢንፍሌሽኑን ደግሞ ኮንሲደር ማድረግ ያለብን ፐብሊሽ የሆነ ኢንፍሌሽን አለ ያንን ግን ወደ ሪል ላይፍ ቀይረን ራሳችን ሪሰርች አድርገን በእኛ ህይወት ቀይረን ማወቅ መቻላለን ምክንያቱም የእኛን ኦፕሬሽን ከኛ የበለጠ የሚያቆሱ የለም አይደል ስለዚህ በድፍረት ያን ነገር ኢንኮርፖሬት ካላደረግን ስታክል ናረግ እንችላለን